አርሶ አደር ዳሾ ዳሳ በቆጎ ታውረዳ ይኖራሉ በ990 ዎቹ በጓሯቸው ያገኙትን ከሌሎች ሳሮች ለየት ያለውን በወቅቱ ቃልቻ ዛሬ ደግሞ በስማቸው የተሰየመውን ሳር ያገኛሉ በማባዛትም ለከብቶች ይመግባሉ ለውጡን የተመለከቱ የአካባቢው አርሶና አርብቶ አደሮች ቢጠይቋቸው እያበዙ መስጠት ከዛም አልፎ አልምተው በመሸጥ ተጠቃሚ መሆን መቻላቸውን ይናገራሉ የዳሹ ሳር ለውተት ምርትና ምርታማነት ከፍተኛ አስተዋጽኦ እንዳለው የሚናገሩት አቶ ዳሹ በቀጣይም በአንድ ሄክታር መሬት ላይ በማልማት ተጠቃሚነታቸውን እንዳሳደጉ ገልጸዋል ሌላኛው አርሶ አደር ዘርዶ ዘለቀ ይሰኛሉ የጨንቻ ዙሪያ ወረዳ ነዋሪ ናቸው እንደ እርሳቸው ገለጻ የዳሾ ሳርን ለከብቶቻቸው በመስጠት በውተት እጅግ ተጠቃሚ መሆን መቻላቸውን አውስተዋል በጋሙ ዞን እንሳትና አሳሀብት ልማት መምሪያ የእንሳት መኖ ልማትና አጠቃቀም ቡድን መሪ አቶ ብሩክ ዘውዴ እንዳሉት የዳሾ ሳር ከሌላው ሳር የተለየ የፕሮቲን ይዘት ያለው በአነስተኛ መሬት ከፍተኛ ምርት የሚሰጥ ለውተት ምርትና ምርታማነት አውንታዊ አስተዋጽኦ የሚያበረክት መሆኑ በጥናት ተረጋግጧል ብለዋል መምሪያው በዞኑ ለሚገኙ አርሶና አርብቷደሮች በርካታ ድጋፎችን እያደረገ እንዳለ ያወሱት የመምሪያው ኃላፊ ዶክተር አባይነ ከዳስ የሆኑ የዳሹ ሳር ለውተ ትምህርትና ምርታማነት ከሚሰጠው አስተዋጽኦ ባሻገር ለአፈርና ውሃ ጥበቃ የሚያበረክተው አስተዋጽኦ ከፍተኛ በመሆኑ በቀጣይ በሁሉም የዞን ወረዳዎች የማስፋት ስራ እንሰራለን ሲሉም ጠቁመዋል